ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ ሰላም ነን። እንዴት ናችሁ? ደህና ናችሁ? ሁሉ መልካም? እግዚአብሔር ይመስገን እኛ በጣም ሰላም ነን። ይኸው እየዞርን ነው፣ ዛሬ እንጆይ እያደረግን ነው። እባክዎ ደህና ናችሁ? ሁሉ መልካም? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ አለን ይመስገን። ያው ቤታችን አካባቢ ነው ያለ ነው። ዝም ብለው ወጣ ብለን ያለ ነው ማለት ነው። ክርስቲን ክርስቲን ናይ እና እንዴት ናችሁ? ሰላም ነው? እንዴት ናችሁ? በተረፈ ሁሉ መልካም በል። ሰላም አትችም ክርስቲ? ይኸውላችሁ ሀገራችን ዛፍ ማየት የምትፈልጉ ሰዎች ተመልከቱ ማለት ነው። የሀገራችን ዛፍ ክርስቲና ነይ ወደዚህ እና እንዴት ናችሁ? ስራ ጤና እንዴት ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። ሁሉ መልካም ሁሉ ሰላም ነው። ይኸውላችሁ አሁን ተስፈስ በልብ መጣ ብለናል። ከእኛ ጋር ነው የምንላቸው ፍቅር። ምን እያለች ነው? ምን እያለች ነው? ነው ታኬር ክርስቲና ወዴት ነው ወስደናል? ወዴት ነው ወስዱ ነው? እንደዚህ አድርጊና ማለት ነው። ከዛ በኋላ
ነይ ወደዛ ነይ ስለነበረ ቆይታ እናመሰግናለን።